ሰላም እንዴት ናችሁ? ከዚህ ከዊንግ ዋን አካዳሚ የ11ኛ ክፍል ባዮሎጂ ላስተምራችሁ ቀርቤያለሁ። አምባቸው ነኝ የባዮሎጂ መምህራችሁ። ስለዚህ ከዩኒት 1 የ11ኛ ክፍል ባዮሎጂ ስንጀምር ባዮሎጂ ኤንድ ቴክኖሎጂ ይላል። ከሱ ጀምረን ትምህርታችንን እንቀጥላለን ማለት ነው። ባዮሎጂ ኤንድ ቴክኖሎጂ ስንል ቃሉ ምን አይነት ግንኙነት እንዳለው ይገባችኋል። ባዮሎጂ ምን ማለት እንደሆነ ታውቃላችሁ፣ ቴክኖሎጂ ምን እንደሆነ ታውቃላችሁ። የሁለቱ ብሌንድ፣ የሁለቱ ጥምረት ባዮቴክኖሎጂ የሚል ዲሲፕሊን ስላለው እሱን በስፋት የምናይበት ትምህርት ነው የሚሆነው ማለት ነው። ዩኒት 1 ባዮሎጂ ኤንድ ቴክኖሎጂ ይለናል። ለርኒንግ ፍሮም ኔቸር ብለን ልንነሳ ነው። ለርኒንግ ፍሮም ኔቸር፣ ከተፈጥሮ የምንማረው ብዙ ነገር አለ። ባዮሎጂ ዘ ስቴዲ ኦፍ ላይፍ ካልን ስለ ህይወት ያላቸው ነገሮች፣ ስለ ፍጡራን ነው የምንማርበት ማለት ነው ባዮሎጂ። ስለዚህ ለርኒንግ ፍሮም ኔቸር ስንል ከባዮሎጂው፣ ከፍጡራን፣ ከተፈጥሮ ብዙ ነገር ልንማር እንደምንችል ማሳያ ነው የሚሆነው። ስለዚህ ኔቸር ኢዝ ዘ ፊዚካል ናቹራል ኤንድ ማቴሪያል ወርልድ ኦፍ ላይፍ that exists without human intervention ነው የሚለን። it includes nature includes landscape sceneries water and forest ecosystems weather organisms or different types of living things geology inanimate objects etc እነኚህና የመሳሰሉት ሁሉ ኔቸር በሚለው ይጠቃለላሉ። ስለዚህ ኔቸር ህይወት ያላቸውን ፍጡራን፣ ህይወት የሌላቸውን ደግሞ ተፈጥሯዊ አካባቢዎቻችን፣ ተራራው፣ ሜዳው፣ የአየር ንብረቱ፣ ወንዙ፣ እነኚህ በሙሉ በአንድነት ተጣምረው ኔቸር በሚል ልንጠራቸው እንችላለን። ስለዚህ ከፍጡራንም ኢናኒሜት ከምንላቸው ህይወት ከሌላቸው በርካታ ነገሮችም እንማራለን ነው ይሄ ንዑስ ርዕሳችን ለርኒንግ ፍሮም ኔቸር በመሆኑ። ሶ ኢት ፕሮቫይድስ አስ ዊዝ ስትራክቸርስ ኤንድ ፎርምስ ዊች ካን ቢ ዲቨሎፕድ አዝ ፋንክሽናል ኤንድ አፕሊካብል ሜካኒዝምስ ፎር ቬሪየስ ቴክኖሎጂካል ሲስተምስ። ሳይንቲስትስ ኤንድ ኢንጂነርስ ለርን ፍሮም ኔቸር ስሩ ኢሚቴሽን ኦፍ ናቹራል ፋክትስ ይለናል። ስለዚህ ቀደም ሲል ከገለጽናቸው የፓርትስ ኦፍ ኔቸር ካልናቸው ነገሮች ብዙ ነገሮችን እንማራለን ነው። ብዙ ነገሮችን እንማራለን፣ ከተፈጥሮ ብዙ ነገር እንማራለን። ሳይንቲስቶች፣ ኢንጂነሮች፣ ኮንሰርንድ ኢንዲቪጁዋልስ በአጠቃላይ ከተፈጥሮ ብዙ ነገር እየተማሩ ኢሚቴት እያደረጉ ህይወታችንን፣ የሰው ልጆች ህይወት ቀለል ያለና ምቹ እንዲሆን ለማድረግ በኢሚቴሽን ብዙ ነገሮችን ይወስዳሉ ነው የሚለን። ኢሚቴት ማድረግ ማለት አንድን ነገር አይቶ ከሱ ኮፒ ማድረግ ነው። ለምሳሌ ወፎች ሲበሩ አይቶ የአውሮፕላንን ጽንሰ ሀሳብ ወደ አእምሮ አምጥቶ አውሮፕላን ለመስራት መሞከር ኢሚቴሽን ፍሮም ኔቸር ነው። ከተፈጥሮ የምንወስደው ነገር ነው ማለት ነው። ኢሚቴሽን ነው። ስለዚህ በኢሚቴሽን ነው ብዙ ነገር ከተፈጥሮ ልንማር የምንችለው። ዋት አር ዘ ቴክኖሎጂስ ኢሚቴትድ ፍሮም ኔቸር የሚል ጥያቄ እናስከትላለን። ከተፈጥሮ ኢሚቴት ተደርገው የተሰሩ ኢሚቴት የተደረጉ ቴክኖሎጂዎች ምን ምን ናቸው? በምሳሌ ማሳየት ይቻላሉ ይካልን ዜር አር ላርጅ ነምበር ኦፍ ኤግዛምፕልስ ኦፍ ቴክኖሎጂ ዛት ኢሚቴት ኔቸር፣ ተፈጥሮን ኢሚቴት በማድረግ ከተፈጥሮ ኮፒ በማድረግ የተሰሩ በርካታ ቴክኖሎጂዎች እንዳሉ ለማሳየት ጥቂቶቹን እናንሳ። አንደኛ ለምሳሌ ስዋሎው ኔስትስ ሃቭ ኢንስፓየርድ ዘ ሃውስ ቢልዲንግ ዲዛይን ይለናል። ስዋሎው ብለን የምንጠራቸው የአሞራ የወፍ ዝርያዎች የሚሰሩት ጎጆ በጣም ለየት ያለ ነው። ለየት ያለ ጎጆ ይሰራሉ። ይሄ ደግሞ የሰው ልጆች ያን ካዩ በኋላ ሃውስ ቢልዲንግ ዲዛይንን ዲቨሎፕ ለማድረግ ቴክኖሎጂውን ዲቨሎፕ ለማድረግ መነሻ ሆናቸው። ያን ዲዛይን ለማድረግ መነሻችን አሁን ኔቸር ነው ማለት ነው። በተፈጥሮ ወፎች በኢንስቲንክቲቭሊ በደመ ነፍስ የሰሩትን ኔስት አይተን ቤቶቻችንን ስንሰራ ዲዛይን ለማድረግ አስችሎናል የሚለን። ሁለተኛው ዊቪንግ ቴክኖሎጂ ዲቨሎፕድ ባይ ስተዲንግ ዘ ፎርሜሽን ኦፍ ስፓይደር ዌብስ ይለናል። ሸረሪቶች እንደተፈጠሩ ከእናቶቻቸው ከሌሎች ለይተን ብናስቀምጣቸው እንኳን ኢንስቲንክቲቭሊ ምንም ስህተት የሌለበት ይሄ መጀመሪያ ሙከራዬ ነው ስህተት ነው ቆይ እንደገና ልሞክር ሳይሉ ፐርፌክት የሆነ ስፓይደር ዌብ ወይም የሸረሪት ድር ማድራት ይችላሉ።
ስለዚህ ያን ፐርፌክትሊ የተሰራ የተፈጥሮን ክስተት ኢሚቴት አድርገን ዊቪንግ ቴክኖሎጂ ወይም ደግሞ የሽመና ስራ የጨርቃጨርቅ ቴክኖሎጂ ለማሳደግ ምክንያት ሆኖናል። ስለዚህ የዊቪንግ ቴክኖሎጂ ከተፈጥሮ ኢሚቴት አድርጓል። ከስፓይደር ከሸረሪቶች ድር ብዙ ነገሮችን ኢሚቴት አድርጓል ማለት ነው። ሶስተኛው ምሳሌያችን buildings made through imitation of the mound architecture of termites ይለናል። ምስጦች የሚቆልሉትን አፈር አይታችሁ ታውቃላችሁ? በምስጦች የሚቆልል አፈር ኩይሳ ይባላል። የኩይሳ አፈር ከመሬት ውስጥ እየቆፈሩ ወደ ላይ እንደተራራ ይቆልሉታል ማለት ነው። ያን የምስጦችን አፈር ነው አሁን mound architecture of termites የምንለው። በጥንቃቄ ስናጠና ውስጡ ቺሚኒ ያለው የአየር ማስተንፈሻ ማለት ነው። አየር ሰርኩሌት የሚያደርግበት አለው፣ ፓርቲሽን አለው። በአደጋ ጊዜ እንኳን በሆነ ነገር ቢሰበር አንድ ጊዜ እንዳይናድ ከስር ያሉትን የሚጠብቅበት ብዙ ውስብስብ የሆነ ተፈጥሮ ስላለው እሱም በማየት ዓለማችን ላይ ያሉ እጅግ ዘመናዊ ህንፃዎችን ለመስራት ኢሚቴት አድርገዋል ማለት ነው፣ ኢንጂነሮች አርክቴክቶች ማለት ነው። ስለዚህ ከምስጦች የኩይሳ አፈር በርካታ ሚስጥሮችን ከዚህ ተፈጥሮ በርካታ ሚስጥሮችን ኢሚቴት አድርጎ የሰው ልጅ ወደ ቴክኖሎጂ አምጥቶ በዓለም ላይ ያሉ ውብ ህንፃዎችን ለመስራት ተፈጥሮ መነሻችን ሆኗል የሚለን። አራተኛው ምሳሌ the first aircraft technology was designed by imitating birds ይለናል። የመጀመሪያዎቹ አውሮፕላኖችን ለመስራት ያስቻለው ቴክኖሎጂ መነሻው ምንድን ነው? በማን አእምሮ ውስጥ መጣ ካልን አዋፍ ሲበሩ በማየት እነሱን ተፈጥሮን በማስተዋል ኢሚቴት ተደርጎ ነው የአውሮፕላንን ዲዛይን ለማውጣት የተሞከረው ማለት ነው። አምስተኛው ቴክኖሎጂ ኦፍ ፎቶግራፍ ካሜራ was made by imitating human eyes። የፎቶግራፍ ካሜራዎችን ስናይ የፎቶግራፍ ካሜራዎችን ለመስራት ዳይቨርጅ ኮንቨርጅ ያደረጉ ሌንሶችን በውስጡ ለመገጣጠም ያስቻለው ተፈጥሮን በማየት ነው። አሁንም የሰው ልጆች አይን እንዴት ይሰራል የሚለውን ታሳቢ አድርገው ከሰው ልጆች አይን በመነሳት ነው የካሜራ ሌንሶችን መስራት የተቻለው ማለት ነው። ይሄም ከተፈጥሮ ቴክኖሎጂ ብዙ ነገሮች ኢሚቴት ለማድረጉ አምስተኛ ምሳሌ ይሆናል። ስድስተኛው movement of bio robots was designed from the movement of kangaroo። ሮቦቶች አሉ፣ ባዮ ሮቦትስ የምንላቸው በሰው ልጆች ቅርጽ ያሉ በተለያየ ቅርጽ ያሉ ሮቦቶችን ለመስራት አሁንም ተፈጥሮን ኢሚቴት ማድረግ አስፈልጊ ስለነበር ከካንጋሮዎች እንቅስቃሴ፣ ከካንጋሮዎች ዝለት፣ ከካንጋሮዎች የግር ቅርጽ አቀማመጥ ይሄን ሁሉ መነሻ አድርጎ የነሱን እንቅስቃሴ በማስተዋል ባዮ ሮቦቶችን ቴክኖሎጂ ሊሰራ ይችላል ማለት ነው። መነሻው አሁንም ኔቸር ነው፣ ከኔቸር ነው ኢሚቴት የተደረገው። ሰባተኛው injection needle technology was copied from mosquito proboscis ይለናል። ለተለያዩ በሽታዎች መድኃኒት ለመስጠት የመርፌ መውጊያ ኒድሎች injection needles ብለን የምንጠራቸው ቴክኖሎጂው በየኢንዱስትሪው ያመርታቸዋል፣ መርፌ ማለት ነው። ስለዚህ እነሱን ለመስራት ከየት ነው ሐሳቡ የመጣው ሲባል አሁንም ከኔቸር እንላለን። ከማ ኔቸር የሞስኪቶች አፍ ልክ እንደ እስክርቢቶ ቀፎ ውስጡ ክፍተት አለው፣ ቱቦ ነገር ነው። ቀጭን ረጅምና ውስጡ ክፍተት ያለው ነገር ነው፣ ፕሮቦሲስ ይባላል የሞስኪቶች አፍ። ያን የሞስኪቶች አፍ በማየት የሰው ልጆችን ደም እንዴት እንደሚመጡ ከተጠና በኋላ ከዚህ ተፈጥሮ ኢሚቴት አድርገው ባለሙያዎቹ ኢንጀክሽን ኒድል ቴክኖሎጂ ለመስራት ለማስፋፋት ረድቷቸዋል ነው የሚለን። ስምንተኛው sensors of electrical devices were imitations of biological neurons። ሴንሰሮች አሉ፣ በርካታ ሴንሰሮች በተለያየ ሴክተሮች ውስጥ እናገኛለን። የኤሌክትሪካል ዲቫይሶች ናቸው እነኚህ ሴንሰሮች። ሴንሰሮችን ለመስራት አሁንም ከኔቸር ኢሚቴት ተደርጓል። ከምን ሲባል ከባዮሎጂካል ኒውሮንስ። ኒውሮን ማለት የነርቭ ህዋስ የነርቭ ሴል ማለት ነው። የነርቭ ሴሎቻችን ጣታችን ጫፍ ላይ ትንሽ መርፌ ነገር ብትወጋን፣ ትንሽ ነገር ምስማር ነገር ብትወጋን መልእክቱ አንጎል ድረስ ሄዶ ተተርጉሞ ሰከንድ ባልሞላ ጊዜ ውስጥ ዊዝን ፍራክሽን ኦፍ ሰከንድ
እዛው ጣታችን ጫፍ ላይ ይደርሳል ማለት ነው። ስለዚህ እንዲህ አይነቶቹ ባዮሎጂካል ኒውሮንስ ወይም የነርቭ ሴሎቻችን የኤሌክትሪካል ዲቫይሶችን ሴንሰር ለመስራት አስችሏል ማለት ነውና ተፈጥሮን ኢሚቴት በማድረግ ቴክኖሎጂው ላይ ትልቅ አስተዋጽኦ ማድረግ ቴክኖሎጂውን እንዲያድግ እንዲስፋፋ ለማድረግ ካስቻሉ ስምንተኛው ምሳሌ ይሄ ነው። ዘጠነኛው ምሳሌ cutting saw was imitated from the nature of the sharp teeth of carnivorous animals ይለናል። herbivores carnivores omnivores የሚባል ነገር ታስተውሳላችሁ ብዬ አስባለሁ። carnivorous animals ወይም ስጋ በል እንስሳት የምንላቸው sharp teeth አላቸው። ያን የነሱን የጥርስ አቀማመጥና ስለት ከፍ ዝቅ ማለት አደራደራቸው በምን አይነት ፓተርን አለ የሚለው ነገር ሁሉ ታሳቢ አድርገው አጥንተው ይሄንን ተፈጥሮ ኢሚቴት በማድረግ ካቲንግ ሳው ወይም ደግሞ መጋዝን መስራት ተችሏል። መጋዝ በእጃችን ይዘን ቁራጭ ጣውላዎችን የምንቆራርጥበት ብቻ ሳይሆን በትልልቅ ኢንዱስትሪዎች ማሽነሪዎች ውስጥ የመጋዝን ቅርጽ የያዙ ጥርሶች ሁሉ አሉ። እነኚህ ካቲንግ ሳው በሙሉ ከካርኒቮራል ሻርፕ ቲዝ ኢሚቴት የተደረጉ ናቸው ማለት ነው። አስረኛው ሲንተቲክ ቡሌት ፕሩፍ ቬስትስ አር ኢሚቴሽንስ ኦፍ the spin silks of spiders ይለናል። spin silks of spiders ወይም የሸረሪት ድሮች በቀላሉ በቀጭን ሳር ነገር ነካ ነካ ብታደርጉት ጥንካሬ ያለው የፕላስቲክነት ባህሪ ያለው ማለት ነው። ስለዚህ ሲንተቲክ የሆኑ ቡሌት ፕሩፎችንም ለመስራት የነዚህ የስፓይደሮች silk ወይም ሃር ኢሚቴት ለማድረግ መነሻ ሆኖናል። 11ኛው ceramics are imitations of the nature of crack resistant ሸልፊሽ ኤግዞስኬለተን ይለናል። ሸልፊሽ የሚባል የአሳ ዝርያ ከውጪው አካሉ ላይ ኤግዞስኬለተን አለው። ኢንዶስኬለተን ከሚል ቃል ጋር ብናወዳድረው በእኛ ሰውነት ውስጥ ኢንዶስኬለተን ነው ያለው። ኢንዶስኬለተን ማለት አጥንታችን ከውስጥ ሆኖ ስጋና ቆዳ ከውጪ ሲሆን ኢንዶስኬለተን ኢንተርናል ስኬለተን ማለት ነው። አሁን ግን ስለ ሸልፊሽ ስናወራ ኤግዞስኬለተን የሚለውን ቃል ነው የመረጥነው። ኤግዞስኬለተን ማለት ስጋና ሌላው ነገር ከውስጥ ይሆንና አጥንት መሰል ነገሩ ከላይ ከውጭ ሲገኝ ኤግዞስኬለተን ይባላል። ስለዚህ ለምሳሌ ያንበጣን አካል የፌንጣን ብታዩት ከውጭ በኩል ጠንካራ አካል አለው፣ ከውስጥ ግን አጥንት የለው። ከውጭ ይልቅ ከውጭ አጥንት መሰል ጠንካራ ነገር ስላለው ያን ጠንካራ ነገር ኤግዞስኬለተን እንለዋለን። ልክ እንደዛ ሸልፊሾችም ኤግዞስኬለተን አላቸው። ያ ኤግዞስኬለተን ክራክ ሬዚስታንት ነው። በምንም መንገድ ክራክ አያደርግ። ክራክ ሊፈጥሩ የሚችሉ ኢንቫይሮንመንታል ኢንፍሉዌንሶችን ሁሉ ሬዚስት የማድረግ አቅም አለው። ይሄንን የሸልፊሽ ኤግዞስኬለተን ክራክን ሬዚስት የማድረግ ኳሊቲ ያለውን ኤግዞስኬለተን በማየት ሴራሚክስን ለመስራት ተችሏል በቴክኖሎጂ ማለት ነው። ስለዚህም ኢሚቴሽን ነው። 12ኛው ሌላው ቴክኖሎጂ ከኔቸር ኢሚቴት ያደረገው ነገር a robotic arm was imitated from an elephant trunk ይለናል። ለምሳሌ የሮቦቲክስ ቴክኖሎጂን ስታዩት እጅ መሰል ነገሮች ሲንቀሳቀሱ፣ እግር መሰል ነገሮች ሲንቀሳቀሱ ሮቦቲክስ ውስጥ ታያላችሁ። እነኚህ ነገሮች ከዝሆኖች ኩምቢ ኢሚቴት የተደረጉ ናቸው። ቴክኖሎጂው ከተፈጥሮ ኢሚቴት ያደረጋቸው ናቸው። ስለዚህ በእነኚህ በርካታ ምሳሌዎች ምን መረዳት ችለናል ማለት ነው? ቴክኖሎጂ ከተፈጥሮ በርካታ ነገሮችን ኢሚቴት በማድረግ ኮፒ በማድረግ ወደ ቴክኖሎጂ ውስጥ ኢንከልኬት አድርጎ ወደ ቴክኖሎጂ ውስጥ አስገብቶ አዳዲስ የቴክኖሎጂ ውጤቶችን ለመስራት አስችሎናል ነው የሚለን። እና ቴክኖሎጂ ከኔቸር ብዙ ነገሮችን በኢሚቴሽን ይወስዳል ነው። በዚህ የተነሳ ነው ባዮሎጂ ኤንድ ቴክኖሎጂ ሲል ዩኒት ዋን ባዮሎጂ ከቴክኖሎጂ ጋር ያለውን ግንኙነት ባዮሎጂ ዘ ስቴዲ ኦፍ ላይፍ ብለናል። ኢት ኢዝ ዘ ስቴዲ ኦፍ ኔቸር። ለምሳሌ ባዮሎጂ ዘ ስቴዲ ኦፍ ላይፍ ስንል ጥቅል ቃል ነው ላይፍ የሚለው። በውስጡ ምን ይይዛል? ኢት ኢዝ ዘ ስቴዲ ኦፍ ስትራክቸርስ። ኢት ኢዝ ዘ ስቴዲ ኦፍ ፋንክሽንስ። ስትራክቸር ስንል የእኛ አጥንቶች በምን መንገድ ነው የተገጣጠሙት? እግሮቻችን መሬት ላይ ሳንንገዳገድ ባላንስን ጠብቆ ግዙፉን አካላችን መሸከም እንዲችሉ ምን አይነት አፈጣጠር ቢኖራቸው? ይህን የምናጠና ከሆነ በባዮሎጂ ስትራክቸር ነው እያጠናን ያለ ነው። ባዮሎጂካል ወርዱ ሞርፎሎጂ ይባላል። ፋንክሽን ወይም ፊዚዮሎጂ ደግሞ አለ። ልባችን እንዴት ነው ስራውን የሚሰራው? ሳምባ ከልብ ጋር እንዴት ነው በቅንጅት የሚያከናውኑት? የኩላሊት ተግባር ምን ይሆናል ካልን ፋንክሽን ነው የምናጠናው በባዮሎጂ ማለት ነው። ግሮውዝን እናጠናለን።
ስለ ግሮዝ ስናጠና ሴል ዲቪዥን የሚለውን ጽንሰ ሀሳብ እንይዛለን። ሴል ዲቪዥን ሚዮሲስ ማይቶሲስ የሚባል ሴል ዲቪዥን አለ። በሴል ዲቪዥን ጂኦሜትሪክ ፕሮግሬሽናል ፓተርንን የተከተለ የሴሎች እድገት፣ ቁጥር መብዛት፣ ሳይዝ መጨመር ይታያል። ይሄ ሁሉ ግሮዝ ነው። ስለዚህ ግሮዝም በባዮሎጂ ውስጥ ይጠናል ማለት ነው። ኦሪጂንን እናጠናለን። ህይወት በምድር ላይ እንዴት ነው ለመጀመሪያ ጊዜ የታየው? በምን መንገድ ኢቮልቭ አድርጎ አሁን ያለበት ደረጃ ላይ ደርሷል የሚለው ጥያቄ መልስ ስንፈልግ ኦሪጂን ኦፍ ላይፍን እያጠናን ነው ማለት ነው። ኢቮሉሽንን እናጠናለን። ዲስትሪቢዩሽን ኦፍ ሊቪንግ ኦርጋኒዝሞች እናጠናለን። ኢኮሎጂ በሚባለው ዲሲፕሊን ማለት ነው። እባብ ለምን ደጋገር ላይ የለም? ግራር ዛፍን ደጋገር ላይ ለምን አናገኘውም? ባህር ዛፍ በብዛት ይሄ ነጩ ባህር ዛፍ በተለይ በብዛት ቆላ አካባቢ ለምን አይገኝም ስንል የአየር ንብረትና የፍጡራን ስርጭትን እያጠናን ነው ማለት ነው። ይሄ ደግሞ ኢኮሎጂ የሚባለውን የባዮሎጂ ፓርት ይዛል። ስለዚህ ባዮሎጂ ዘ ስቴዲ ኦፍ ላይፍ ስንል አሁን የገለጽኩላችሁም በሙሉ ስትራክቸሩን፣ ፋንክሽኑን፣ ግሮዙን፣ ኦሪጂን፣ ኢቮሉሽን፣ ዲስትሪቢዩሽን ይሄንና የመሳሰሉትን ነገሮች የሚያጠና ዲሲፕሊን ነው ማለት ነው ባዮሎጂ። አስታውሱ ዩኒታችን ባዮሎጂ ኤንድ ቴክኖሎጂ ነው የሚለው። ባዮሎጂን በዚህ መንገድ ካየን ቴክኖሎጂስ ምንድን ነው? ኢት ኢዝ አፕሊኬሽን ኦፍ ሳይንቲፊክ ኖሌጅ። ኢት ኢዝ አፕሊኬሽን ኦፍ ስኪልስ፣ ሜተድስ ኤንድ ፕሮሰስስ ፎር ዘ ፕሮዳክሽን ኦፍ ዲቫይስስ ኤንድ ቱልስ ፎር ሳይንቲፊክ ኢንቨስቲጌሽንስ ይለናል። ስለዚህ ሳይንቲፊክ ኖሌጆችን አፕላይ በማድረግ ስኪሎችንም፣ ሜትዶችን፣ ፕሮሰሶችን በሙሉ አፕላይ በማድረግ የተለያዩ ቱልስ እና ዲቫይሶችን በሳይንቲፊክ ኢንቨስቲጌሽን ውስጥ የመስራት ሂደት ነው ቴክኖሎጂ ማለት ነው። ስለዚህ ባዮሎጂ ኤንድ ቴክኖሎጂ ዩኒቷን ራሱን ችሎ ሲመጣ ተፈጥሮ ከቴክኖሎጂ ጋር ያለውን ሪሌሽንሽፕ እንድንፈትሽበት ያስቻለን ነው የሚሆነው ማለት ነው። ባዮሎጂ እና ቴክኖሎጂ ብሌንድ ሲያደርጉ፣ አንድ ላይ ሲዋሃዱ ደግሞ ምንን ይፈጥሩልናል? ባዮቴክኖሎጂ የሚባለውን ዲሲፕሊን ወይም ሳይንስ ይፈጥሩልናል። ስለዚህ ዘ ብሌንድ ኦፍ ባዮሎጂ ኤንድ ቴክኖሎጂ ፎርምስ ባዮቴክኖሎጂ which utilizes biological systems to develop useful products. ባዮሎጂካል ሲስተሞችን በመጠቀም የተለያዩ የሰው ልጆችን ኑሮ ህይወት ቀለል ሊያደርጉ ምቹ ሊያደርጉ የሚችሉ ዩዝፉል ፕሮዳክቶችን ማምረት የሚቻልበት ቴክኖሎጂ ባዮቴክኖሎጂ ይባላል ማለት ነው። ስለዚህ it is the integration of natural and engineering sciences. አሁን ባዮቴክኖሎጂ ምንድን ነው? ኢንተግሬሽን ውህደት ነው። የምንና የምን? የናቹራል ሳይንስ እና የኢንጂነሪንግ ሳይንስ። ኢት ኢዝ ዘ ኢንተግሬሽን ኦፍ ናቹራል ሳይንስ ኤንድ ኢንጂነሪንግ ሳይንስስ ቱ አቺቭ ዘ አፕሊኬሽን ኦፍ ኦርጋኒዝምስ፣ ሴልስ፣ ፓርትስ ኤንድ ሞለኪላር አናሎግስ ፎር ፕሮዳክትስ ኤንድ ሰርቪስ ይለናል። እና ባዮቴክኖሎጂ ጥንትም አለ እንደ ሳይንስም ባይሆን ባህላዊ በሆነ መንገድ በበርካታ የዓለማችን ክፍሎች ባዮቴክኖሎጂ ነበር። ከረንትሊ ግን በፍጥነት እያደገና ራሱን እያዘመነ የመጣ እጅግ ረቂቅ የሆነ ቴክኖሎጂ ነው ማለት ነው። ይህ ባዮቴክኖሎጂ የምንለው በባዮሎጂ እና በቴክኖሎጂ ጥምረት የተፈጠረ አዲስ ዲሲፕሊን ነው። ባዮሎጂ ኢዝ ኤ ሶርስ ኦፍ ማቴሪያልስ ዛት ኢነብልስ አስ ቱ ኢሚቴት ቱ ዲዛይን to adapt and develop modern technologies and solve complex human problems ይለናል። ባዮሎጂ የበርካታ ማቴሪያሎች ምንጭ ነው፣ መነሻ ነው የሚለን። እነኚህ ማቴሪያሎች ደግሞ አቬለብል ሆነው ሲገኙ ምን ያስችሉናል? ኢሚቴት እንድናደርጋቸው፣ ከነሱ ተነስቶ የሰው ልጅ ዲዛይን እንዲያደርግ አዶፕት እንዲያደርግ ሞደርን ቴክኖሎጂዎችን ዲቨሎፕ እንዲያደርግ እና እጅግ ውስብስብ የሆኑ የሰው ልጅ ችግሮችን መፍትሄ መስጠት እንዲያስችል ያደረገ ነው ነው የሚለን። ለምሳሌ ይህንን ሀሳብ በምሳሌ ብናየው ሜዲሲናል ፕላንትስ ፓርት ኦፍ ባዮሎጂ ናቸው። ፕላንትስ ስለሆኑ ሜዲሲናል ፕላንትስ ዘይ አር ዩዝ ቱ ዲቨሎፕ ሜዲሲንስ ፍሮም ባዮ ኬሚካል ሰብስታንስስ ኢምፕላንትስ ይለናል። ዳማከሴ መድኃኒት ነው ብለን የምንጠራ ከሆነ ቀደም ሲል የነበሩ ቅድመ አያቶቻችን ከዛም በፊት የነበሩ የሰው ልጅ ዝርያዎች ሲጠቀሙበት የነበረ ነው። ሳይንስ እሱን ይወስድና ባዮቴክኖሎጂ እሱን ይወስድና በላቦራቶሪ ውስጥ በውስጡ ያለውን ንጥረ ነገር አጥንቶ በዘመናዊ መንገድ በክኒን መልክ፣ በሽሮፕ መልክ፣ በመርፌ መልክ ከውስጡ ኤክስትራክት አድርጎ በርካታ ሰብስታንሶችን ባዮኬሚካል ሰብስታንሶችን ከፕላንቶች ወስደው
ሞደርን ሜዲሲንን መስራት ይችላል ማለት ነው። እና ተፈጥሮ ፕላንቶቹ በራሳቸው ለቴክኖሎጂ ለሞደርን ቴክኖሎጂ አስተዋጽኦ እንዳደረጉ ማሳያ አንድ ምሳሌ ነው የሚሆነው ማለት ነው። ሁለተኛው ምሳሌያችን ጄኔቲክ ኢንጂነሪንግ ኤንድ ባዮሲንተቲክ ማቴሪያልስ ይለናል። የጂን ኢንጂነሪንግ እና የባዮሲንተቲክ ማቴሪያሎችን ደግሞ ስናይ ባይ ኢሚቴቲንግ ሂውመንስ አኒማልስ ኤንድ ፕላንት ጂንስ ሳይንቲስትስ አር ኤብል ቱ ኪር ጄኔቲክ ኮንዲሽንስ ኤንድ ክሪኤት ባዮሲንተቲክ ማቴሪያልስ ቱ ሪፔር ዳሜጅድ ቦዲ ቲሹስ ይለናል። በተለያየ ምክንያት ጉዳት የደረሰባቸውን የቦዲ ቲሹዎችን ሪፔር ለማድረግ ባዮሲንተቲክ ማቴሪያሎችን መስራት ተችሏል። ያን ባዮሲንተቲክ ማቴሪያል ለመስራት ግን ምን ያስፈልጋል? የሰው ልጆችን የቲሹ አፈጣጠር፣ አደራደር፣ ኮኦርዲኔሽን ማወቅ መቻል አለበት። የጄኔቲክ ዲዚዞችን በርካታ በዝርያ የሚተላለፉ ጄኔቲክ ዲዚዞችን ማከም ተችሏል፣ በአሁኑ ሰዓት ባለንበት የቴክኖሎጂ ውጤት ማለት ነው። እሱን ለማድረግ ምን መደረግ አለበት? መጀመሪያ በሰው ልጆች፣ በእንስሳት፣ በእጽዋት በመሳሰሉት ውስጥ ያለውን ጄኔቲክ ኮንዲሽን ማጥናት የግድ ይላል። ስለዚህ እሱን የሚመስል ነገር በመተካት እሱን የሚያስተካክል ነገር ቴክኖሎጂ በመስራት ጄኔቲክ ኢንጂነሪንግን ተግባራዊ ማድረግ ተችሏል ነው የሚለን። ሶስተኛው ቢልዲንግ ዲዛይን ነው። ቢልዲንግ ዲዛይን ገና ስንጀምር የነገርኳችሁን ሀሳብ ማጠናከሪያ ነው። ይሄ ደግሞ ኢንጂነርስ ሃቭ ኢሚቴትድ ዘ ሞንድ አርክቴክቸር ኦፍ ተርማይትስ ቱ ዲዛይን ቢልዲንግስ ዊዝ ቺሚኒስ ዊዝ ኮንስታንት ቴምፕሬቸር ኤንድ ሂውሚዲቲ ይለናል። ቢልዲንግ ዲዛይኖችን ደግሞ ስናይ እሱም እንዲሁ ኢንጂነሮቹ ምንድን ነው ያደረጉት? የተርማይቶችን የምስጦችን ኩይሳ የውስጥ ይዘት መተላለፊያ ኮሪደሮችን ቺሚኒውን ወይም ደግሞ የአላስፈላጊ ጋዞችን ማስወገጃውን ውስጡ ኮንስታንት ቴምፕሬቸር እንዲኖረው አንዱ ጋር ሞቆ ሌላው እንዳይቀዘቅዝ ማለት ነው፣ ሂውሚዲቲውን ጠብቆ እንዲቆይ ለማድረግ መነሻ የሆነን አሁንም ለኢንጂነሮቹ መነሻ የሆናቸው ምንድን ነው? ተፈጥሮ ነው። የተርማይቶች ሞንድ አርክቴክቸር ነው የሚሆነው ማለት ነው። አራተኛው ቡሌት ትሬን ዲዛይን ነው። አፍንጫቸው ሹል የሆኑ ባደጉ ሀገሮች ላይ የሚታዩ በጣም እጅግ ፈጣን ባቡሮች አሉ። እነሱም ባቡሮች ለመስራት ቴክኖሎጂው ሳይንሱ መነሻው ምንድን ነው ከተባለ ዘ ፍሮንት ፓርት ኦፍ ቡሌት ትሬንስ ሃቭ ቢን ዲዛይንድ ባይ ኢሚቴቲንግ ዘ ሼፕ ኦፍ ዘ ቢክ ኦፍ ኪንግ ፊሸርስ ይለናል። ኪንግ ፊሸርስ የሚባሉ የአሳ ዝርያዎች ካፍንጫቸው ካፋቸው በኩል ሹል ነው። ስለዚህ የውሃውን ሞገድ ጥሶ በፍጥነት ለመሮጥና ፕሪዴት ለማድረግ የሚያድኗቸውን ፍጡራን አድኖ ለመያዝ እንዲያስችላቸው ፍጥነትን ለመጨመር ያስችሏቸው። ስለዚህ ኪንግ ፊሸርስ ቢካቸው ወይም የፊት ለፊት አፋቸው ቡሌት አይነት ቅርጽ ስላለው እነዚህን ኪንግ ፊሸርስ በማየት ነው ቡሌት ትሬንን ዲዛይን ማድረግ የቻሉት ኢንጂነሮች ማለት ነው። እና ያለውን ሪሌሽንሽፕ ባዮሎጂ ከቴክኖሎጂ ጋር ያለውን ሪሌሽንሽፕ ለቴክኖሎጂ ዲቨሎፕመንት የሚያሳድረውን ተጽዕኖ ወይም ደግሞ አስተዋጽኦ እያየን የመጣ ነው ማለት ነው። እዚህ ድረስ ከመጣን አሁን ደግሞ ዩዝስ ኦፍ ቴክኖሎጂ ኢን ባዮሎጂ የሚል ንዑስ ርዕስ አለው በመጽሐፋችሁ ውስጥ። ዩዝስ ኦፍ ቴክኖሎጂ ኢን ባዮሎጂ እንዴት ነው የምንተረጉመው? በባዮሎጂ ውስጥ በሴሎች ውስጥ በፍጡራን ውስጥ ቴክኖሎጂው ምን ጥቅም አለው ነው። በባዮሎጂ ውስጥ የቴክኖሎጂውን ጥቅም የምናይበት ርዕስ ነው የሚሆነው። ዩዝስ ኦፍ ቴክኖሎጂ ኢን ባዮሎጂ ነው የሚለው ማለት ነው። ዘ ፕራክቲካል አፕሊኬሽን ኦፍ ባዮቴክኖሎጂካል ኢንስትሩመንትስ ኦር ፕሮዳክትስ ቱ ፕሮቫይድ ሪኳየርድ ሂውመን ሰርቪስስ ኤንድ ኢንቨስቲጌሽንስ ኦፍ ኒው ባዮሎጂካል ኩዌስቸንስ ይለናል። በርካታ ጥያቄዎችን መመለስ የሚያስችሉን በርካታ ቴክኖሎጂካል ኢንስትሩመንቶችን ዲቫይሶችን መጠቀም ተችሏል። ባዮሎጂውም እነኚህ ቴክኖሎጂዎች በመጠቀም ከእለት ወደ ዕለት አዳዲስ ግኝቶችን እያስገኘልን ነው ማለት ነው። ለምሳሌ ባዮኬሚካል ስተዲ ውስጥ ስናይ ቱ ኢንቨስቲጌት ኢንፎርሜሽን ኦን ካርቦሃይድሬትስ፣ ፕሮቲንስ፣ ሊፒድስ ኤንድ ኒውክሊክ አሲድስ ትልቅ ጠቀሜታ አለው ቴክኖሎጂ። በድንች ውስጥ ካርቦሃይድሬት አለ የምንል ከሆነ በቀይ ስጋ ውስጥ ፕሮቲን አለ የምንል ከሆነ ጄኔቲክ ማቴሪያላችንን የሚይዘው ዲኤንኤ ኒውክሊክ አሲድ ነው፣ ስትራክቸሩ ደግሞ ሄሊካል ነው፣ ትዊስትድ ነው እያልን የምንል ከሆነ ይሄንን ነገር ለማጥናት ለባዮኬሚካል ስቴዲያችን ምን እንፈልጋለን? ቴክኖሎጂ እንፈልጋለን።
ቴክኖሎጂ እንፈልጋለን። ቴክኖሎጂካል ዲቫይሶችን ተጠቅመን ነው አሁን እየገለጽኩላችሁ ያሉትን ሚስጥሮች መፈተሽ፣ ባዮሎጂ ውስጥ ፍጡራን ውስጥ ያሉ ነገሮችን ማጥናት የሚቻለው። ስለዚህ ባዮኬሚካል ስቴዲ ውስጥ ቴክኖሎጂ አፕላይ ይደረጋል ማለት ነው። በሁለተኛ ደረጃ ባዮሜዲካል ስቴዲዎች ውስጥም ቴክኖሎጂ አለ። ኢት ፕሮቫይድስ ዲቴይልድ ኢንፎርሜሽን ኦን ኬሚካል ኮምፖነንትስ ኦፍ ሜዲሲናል ፕላንትስ። ባዮሜዲካል ስቴዲ ሲደረግ በነጭ ባህር ዛፍ ውስጥ ምንድን ያለው ኬሚካል፣ ምንድን ያለው ንጥረ ነገር ስንል እሱን ቴስት የምናደርግባቸው በርካታ የቴክኖሎጂ መሳሪያዎችን ውጤቶችን መጠቀም አለብን እንጂ እንዲሁ ያለ ቴክኖሎጂ ውጤት በነጭ ባህር ዛፍ ውስጥ ያለውን ንጥረ ነገር ተጠቅመን ቫይራል ኢንፌክሽኖችን ማዳከም እንደሚችል፣ ለጉንፋንና ለመሳሰሉት በመድኃኒትነት ልንጠቀምበት እንደምንችል እንዲሁ በባዶ ማወቅ አንችልም። ቴክኖሎጂ እንጠቀማለን። አስታውሱ ርዕሳችንን uses of technology in biology እያለን ነው። ስለዚህ በባዮሎጂ ጥናት ውስጥ ቴክኖሎጂ የቴክኖሎጂ ውጤቶችን መጠቀም ከፍተኛ ጠቀሜታ እንዳለው እያየን ነው። ቀድም በባዮኬሚካል ስቴዲ ውስጥ አለን፣ ከዛ ደግሞ በባዮሜዲካል ስቴዲዎች ውስጥም ቴክኖሎጂ አለ እያልን ነው። በሶስተኛ ደረጃ በባዮፊዚካል ስቴዲ ውስጥም ቴክኖሎጂ አለ። ዩዚንግ ፊዚካል ዲቫይስስ ቱ ጋዘር ባዮሎጂካል ኢንፎርሜሽን አት ኦል ስኬልስ ኦፍ ባዮሎጂካል ኦርጋናይዜሽንስ። ሞለኪላር ሌቭል ሊሆን ይችላል፣ ኦርጋኒዝሚክ ሌቭል ሊሆን ይችላል፣ ፖፑሌሽን ሌቭል ሊሆን ይችላል። ስለዚህ ባዮፊዚካል ስቴዲዎችንም በምናጠናበት ጊዜ በርካታ ፊዚካል ዲቫይሶችን የቴክኖሎጂ ውጤቶችን አፕላይ እናደርጋለን። በአራተኛ ደረጃ በኢንቫይሮንመንታል ስተዲም ቴክኖሎጂ እንጠቀማለን። ኢት ዲልስ ዊዝ ኢንተራክሽንስ ኦፍ ሂውመንስ ኦር ዲፍረንት ታይፕስ ኦፍ ኦርጋኒዝምስ ዋን ዊዝ ዘ አዘር ኤንድ ዊዝ ዘር ፊዚካል ኢንቫይሮንመንት ይለናል። በሌላ አገላለጽ ምን ማለት ነው? ኢኮሎጂ ተብሎ የሚጠራውን ትምህርት ስናጠና ኢንቫይሮንመንታል ስተዲ ነው። በሱ ውስጥ በርካታ ቴክኖሎጂካል ዲቫይሶችን እንጠቀማለን። ለምሳሌ ከከፍታ ወደ ዝቅታ ጅረቶች፣ ወንዞች ሲፈሱ ስለ አፈር መሸርሸር በኢንቫይሮንመንታል ስተዲ የምናጠና ከሆነ የውሃው ፍሰት በፍጥነት በደቂቃ ወይም በሰዓት ምን ያህል ይሆናል ብለን ማጥናት ስንፈልግ የግድ የውሃውን ፍጥነት የሚለካ የቴክኖሎጂ ውጤት መጠቀም አለብን ማለት ነው። ስለዚህ በኢንቫይሮንመንታል ሳይንስም ትልቅ እገዛ አለው። ጂፒኤስም እንጠቀማለን እኮ በፎር ዛት ማተር። በአምስተኛ ደረጃ ባዮ ኢንፎርማቲክስ የሚባል ዲሲፕሊንም አለን። ከረንትሊ በጣም እይ በዓለማችን ላይ እያደገ የመጣ ቴክኖሎጂ ነው። ባዮኢንፎርማቲክስ ውስጥም ቴክኖሎጂን እንጠቀማለን። ኢት ኢንቮልቭስ ኮምፒውተር ቴክኖሎጂ ቱ ኮሌክት፣ ቱ ስቶር፣ ቱ አናላይዝ ኤንድ ዲሲሚኔት ባዮሎጂካል ዴታ ኤንድ ኢንፎርሜሽን። ፎር ኢንስታንስ ዲኤንኤ ኤንድ አሚኖ አሲድ ሲኩዌንስስ አር ጎይንግ ቱ ቢ ስተዲድ አንደር ዘ ዲሲፕሊን ዋት ዊ ኮል ባዮ ኢንፎርማቲክስ። የዲኤንኤን ስትራክቸር ስናጠና የአሚኖ አሲዶችን አደራደር ወይም ቅደም ተከተል ስናጠና፣ ጀነቲክ ዲስኦርደሮችን ስናጠና ባዮ ኢንፎርማቲክስ ትልቅ እገዛ ያደርጋል። ኮምፒውተር ሳይንስን ተጠቅመን ነው የጂኖችን አደራደር ዲፎርሚቲ ያለባቸውን ለይተን ማወቅና ትሪት ማድረግ የሚቻለው እና ባዮ ኢንፎርማቲክስ ውስጥ ኮምፒውተር ቴክኖሎጂ በቀጥታ ኢንቮልቭ ስለሚያደርግ የቴክኖሎጂን አፕሊኬሽን እያየንበት ነው። ኢቨን ባዮጂኦግራፊ የሚባል ትምህርትም አለ። ባዮሎጂ ከብዙ ዲሲፕሊኖች ጋር ኢንተግሬትድ ነው። ኢቨን ከሶሻል ሳይንሶች ከጂኦግራፊ ጋር ባዮጂኦግራፊ ስተዲ ዘ ዲስትሪቢሽን ኦፍ ስፔሽስ አሎንግ ዊዝ ጂኦግራፊካል ኤኮሲስተም ስሩ ጂኦሎጂካል ፒሪድስ ይለናል። ስለዚህ ይህንንም ስናጠና ከርሰ ምድር እናጠናለን፣ የፍጡራን ስርጭት እናጠናለን፣ የማበቢያ ብሉሚንግ ታይም የእጽዋቶች የማበቢያ ወራት ይጠናሉ በባዮ ጂኦግራፊ። ይሄን ሁሉ ነገር ስናጠና ቴክኖሎጂካል ዲቫይሶችንም እንጠቀማለን ነው የሚለን። ለምሳሌ ምን አይነት ቴክኖሎጂካል ዲቫይሶች አሉ ስንል አንደኛ ዲጂታል ቴርሞሜትሮች እንጠቀማለን። ዲጂታል ቴርሞሜትር የቴክኖሎጂ ውጤት ነው። ኢት ኢዝ ዩዝድ ቱ ሜዥር ቦዲ ቴምፕሬቸር። ስለዚህ እንዲህ አይነቱ ቴክኖሎጂ በባዮሎጂ ጥናት ቦዲ ቴምፕሬቸርን ደግሞ በማወቅ ትኩሳቱ ጨምሯል፣ አልጨመረም፣ ወርዷል፣ እነኚህን ነገሮች የጤና ባለሙያዎች ወደሚፈለገው የሕክምና ፕሮሲጀር ለማለፍ መነሻ ይሆናቸዋል። ሌላው ቴክኖሎጂካል ዲቫይስ በባዮሎጂ ጥናት የምንጠቀምበት ፕሬግናንሲ ዩሪን ቴስት አለ። ቱ ዲቴክት አማውንት ኦፍ ሂውማን ኮሪዮኒክ ጎነዶትሮፒን ሆርሞን
እርግዝና አለ የለም እሱን ለማወቅ ፕሬግነንሲ ዩሪን ቴስትን ለመለየት ዲቫይስ እንጠቀማለን። ዲያቤቲክ ብለድ ቴስት ቱ ሜጀር ዘ ሌቭል ኦፍ ብለድ ሹገር በደማችን ውስጥ ያለውን የግሉኮስ መጠን ለመለካት የምንጠቀምበት የቴክኖሎጂ ዲቫይስም አለ። ኤችአይቪ ቴስት ለማካሄድ ቱ አይደንቲፋይ ኢንፌክሽንስ ዊዝ ዘ ቫይረስ ኦር ኖት የግድ ቴክኖሎጂካል ዲቫይስን ሙያተኞቹ ይጠቀማሉ። ማይክሮስኮፕ እንጠቀማለን ቱ ማግኒፋይ ኦብጀክትስ ለምሳሌ ባክቴሪያ፣ ፈንገስ፣ ቫይረስ ምን የሚባለው ነገር ሁሉ ማወቅ የተቻለው ማይክሮስኮፕ ከተፈለሰፈ በኋላ ነው። ስለዚህ ያለ ማይክሮስኮፕ በርካታ ማይክሮባዮሎጂካል ጥናቶች ውጤታማ ሊሆኑ ስለማይችሉ ማይክሮስኮፕም የቴክኖሎጂ ውጤት ነው፣ በባዮሎጂ ውስጥ አገልግሎት የሚሰጥ ማለት ነው። ስድስተኛው ኮምፒውተር ኢንፎርሜሽን ቴክኖሎጂ ስካኒንግ የሚባል ወይም CITS ይሉታል በአብሪቬሽን በምህጻረ ቃል it is used to investigate diseases or cancerous areas of the human body ይለናል። በሽታን ለመመርመር ካንሰር ያለበትን የሰውነት ክፍል ለይቶ ለማሳየት የሚያስችል የቴክኖሎጂ ውጤት ነው። ስለዚህ በባዮሎጂ ውስጥ ቴክኖሎጂ አሁንም አለ። computed tomography scan የሚባል ወይም አብዛኛው ሰው በምህጻረ ቃሉ ሲቲ ስካን እያለ የሚጠራው በቲቪም በርካታ ጊዜ ይታያል። it is used to take many x-ray pictures of the body በርካታ የx-ray ፒክቸሮችን በአንድ ጊዜ መውሰድና የተለያዩ አካሎቻችንን መመርመር የሚያስችል የቴክኖሎጂ ውጤት ነው። positron emission tomography ወይም በምህጻረ ቃል PET scan የሚባል ደግሞ አለ። an imaging technology device used to check for diseases in areas with cancer in the human body ኢሜጂንግ ቴክኖሎጂ ዲቫይስ ነው ማለት ነው። ስለዚህ በተለያዩ ቦታዎች ካንሰር ያለበትና የሌለበትን የሰውነት ክፍል ለይቶ ያሳያል። በተጨማሪም ኢት ዩዝስ ኤ ስፔሻል ዳይ ኮንቴኒንግ ሬዲዮ አክቲቭ ትሬሰርስ ዳት ኢዝ ስዋሎድ ኢንሄልድ ኦር ኢንጀክትድ ኢንቱ አን አርም ቬን ኮንዲሽነሊ ይለናል። ስለዚህ የተለየ ዳይ ያለው ይሄ ፒኢቲ ስካን የሚባለው ሬዲዮ አክቲቭ ትሬሰሮች በውስጡ የያዘ ማለት ነው። አንድም ይዋጣል ወይ ደግሞ ኢንጀክት ይደረጋል በአርም ውስጥ እና የተለዩ የሰውነት ክፍል ላይ ጨረር በመልቀቅ ዲቴክት ለማድረግ የሚያስችል መሳሪያ ነው። ኢት ቪዥዋላይዝስ ኤንድ ሜጀርስ ቼንጅስ ኢን ብለድ ፍሎው ኬሚካል ኮምፖዚሽን ኤንድ አብዞርፕሽን በደም ዝውውራችን ላይ ያለው ለውጥ ምን ያህል እንደሆነ ሁሉ ለይቶ ሊያሳየን የሚችል የቴክኖሎጂ ውጤት ስለሆነ በባዮሎጂ ውስጥ ትልቅ እገዛ ያደርጋል። ሌላው ጂኦግራፊካል ፖዚሽኒንግ ሲስተም በምህጻረ ቃል GPS ብለን የምንጠራው ነው። it is used to collect biogeographical information on landscape mapping plants animals and human movements ይለናል። በተለያዩ ቦታዎች የGPS ጠቀሜታ ምን እንደሆነ ኦሬዲ ታውቁታላችሁ። እሱ ላይ ጊዜ አንወስድም። handheld body fat calculator በእጅ የሚያዝ body fat calculator አለ። it is used to measure body fat ውፍረት ጨምሬያለሁ አልጨመርኩ? ከጨመርኩስ ምን ያህል ነው በሰውነቴ ውስጥ ያለው የፋት ክምችት? ትክክለኛ መጠን አለው? ከልክ አልፏል ብሎ ሰው በሰውነቱ ውስጥ ያለውን የፋት መጠን ለይቶ ሊያውቅበት የሚችለው መሳሪያ ነው የሚሆነው ማለት ነው። እነኚህ እስካሁን ድረስ የገለጽኩላችሁ መሳሪያዎች ምንድን ናቸው? በባዮሎጂ ጥናት ውስጥ ቴክኖሎጂካል ዲቫይሶች ትልቅ ጠቀሜታ እንዳላቸው፣ ለባዮሎጂካል ሳይንስ እድገት ትልቅ አስተዋጽኦ እንዳላቸው ማሳያ ናቸው የሚሆኑት ማለት ነው። uses of technology in biology ብለን የጀመርነው በባዮሎጂ ጥናት ውስጥ የቴክኖሎጂው ጠቀሜታ ምን ይመስላል የሚለውን ርዕስ በዚህ ጨርሰናል። ይህ ትምህርት እየተላለፈላችሁ ያለው ከዊንጓና አካዳሚ ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ።